ምን አደረካት እሷን? ወይ ደረሰ ያሰበ ወይ አራትረኩ ተዛፍተ ፈቀላለ ብለማ ወጣች። ወይ እንደዚህ ብለ ወጣች። ኦኬ ስማ፣ አ ወስታ ወዘዘ ተቀምጣ ነበር ተጋለጥኩ። ዛሬ ተጋለጥኩ። ኦኬ አንተ ብቻ ነው ወይስ ሌላ ጭፍራ ረዳት አለ? ረዳት አለ በናዝሬቱ ጌታ በኢየሱስ ስም። ኦኬ ምን ነሽ አንቺ? የሷ ልጅ ምንሽ ናት እሷ? ምንም እዚሁ ጋ ነው የወጣው። ሳይ አ እዚሁ ጋ ነው ልጇን ይዛ ነበር። ውይ ከዛ ያው መንፈሱ የጣላት። ኦኬ አራስ ናት? አዎ። እና ጠገቧ ስለነበርሽ ነው ልጇን ያዝሽላት? አዎ። እና ልጇን ልትወረውረው ነበር? አይ እንዴት ነበር? ተቀበልናት ተቀበልናት። ቶሎ ተቀበላችኋት? አዎ። ምንም አልሆነም? አልወደቀም? አልወደቀም። እንኳን ጥሩ አረጋችሁ። ጃቡና ሲያካላ ፓራዲያም ይሄ ክፉ እርኩስ መንፈስ ተንኮለኛ መንፈስ እየተደበቅኩ ነበር ይላል። ቺና ኩራባዲያ በቃል ቀባት ቀባለ ብላ ነው አራስ ነች። ከጅጅ ከድረስ ይመጣ የመጣችው እንደዚህ ነው። ያክስታ ልጅ አለች። ማታ ልጇን ሐኪም ቤት ወሰርናት። ግን እኔ ለሐኪም ቤት ለወጣ አይደለም ገንዘብ ብለታት ልጅስ ቀረ ነበር። ኦኬ እንደዛ ብላ ነበር። ተሳካ አልተሳካ? ኦኬ ሂድ ሂድ በኢየሱስ ስም። የእግዚአብሔር ሰዓት በኢየሱስ ክርስቶስ ስም ነጻ። ታንክ ዩ ታንክ ዩ። ተነሽ ተነሽ። ደህና ነሽ? ማን ነው ስምሽ? ዘምዘም ዘምዘም። ከየት ነው የመጣሽው? ከጅጅጋ። ከጅጅጋ? አዎ። ልጅ ወልደሻል? ስንት ጊዜ ሆነሽ ከወለድሽ? 35 ቀን ወር ከአምስት ቀን። አንድ ወር ከአምስት ቀን? አዎ። እና ከጅጅጋ የአንድ ወር ከአምስት ቀን ልጅ ይዘሽ መጣሽ? አዎ። በጣም ምኞቴ ነበረ። በቲቪ እከታተላለሁ። ዘርዝሩ ሲባልም ዘርዝራው የሆነ ነገር አስመልሶኝ ወጣ። ኦኬ አንቺ አሁን በፊትም? አዎ። እዛ ቴሌቪዥን እያየሽ? አዎ። ካውልሽ? ኦኬ እግዚአብሔር ማንንም እዛ የሚወስደኝም የለም። እግዚአብሔር ሆይ አንተ ታውቃለህ ብዬ ከዛ ይሄን እድል ሳገኝ አልቀርም ተከቼ እመጣለሁ ብዬ መጣሁ። ዋይ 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 ዋይ። ኢየሱስ የተባረከ ይሁን። ዘምዘም ወይ እንደምን ነሽ? ደህና ነኝ። ይሄ የልጅ ነው ያንቺ? አዎ። ኦኬ ሌሎችም አሉ እዚህ ውስጥ? ሌሎችም ልጆች አሉ? እሱ ግን የመጨረሻው ነው? አዎ። ምንድነው ሃይማኖትሽ? ምንድነው? እኔ ሙስሊም ነኝ። ቅርብ ጊዜ ጌታ ተቀበልኩ። እዛ ተርጂ መሄዳለ በቃ ይጮዋል አጋንንቱ መልሶ ያውም ነው። እኔ ምልሽ ስንት ጊዜ ሆነሽ ከተቀበልሽ ጌታን? ቅርብ ጊዜ። ስንት ጊዜ? አንድ አመት አልሆነኝም። ምንድነው እጁ ላይ ታዲያ ያሰርሽው? ልጁ ላይ ይሄ ነሳሪላት ምናምን ተብዬ ነው። ማን ነው ያለሽ እንደዚህ? እዛ ጎረቤት አንድ አማኝ ነች። አማኝ ናት? አዎ። ምን አለችሽ? እሰሪላት? አዎ። ኮሮ ኮሮ ዘንድሮ ያ ነገር እሰሪላት አለችሽ? እስኪ ፍቱት። ሀልቲት ከርቤ እምብርቷ የልጁ እምብርት ማለት ነው። የማን እምብርት? የህፃኗ እምብርት። እሺ እሺ፣ የህፃኗ እምብርት። ሌላስ? ከርቤ? ሌላ ምንም የለም። ከርቤ? ሌላስ? ሌላ የለም። ከርቤ፣ ሀልቲት። ሀልቲት ምንድን ነው? ሀልቲት እና ከርቤ እምብርት የህፃኗ። ኦኬ አይ ዋንት ቱ ሲ ፕሊዝ። ክፈተው እስቲ። እሷ በጌታ ነች? አዎ አማኝ ነች። ኮሮ ኮሮ ሁለቱም ጋር ነው። አየህ አሁን ይሄንን ለማፍረስ ነው እኛ የመጣ ነው። እባካችሁ እባካችሁ የእግዚአብሔርን ስራ አትቃወሙ። እየሰማችሁ ነው። በዚህ ሰዓት አኖይንቲንግ ቲቪ ቻናል የምታዩ የምትቃወሙት አጋንንትን ብቻ መሆን አለበት፣ ጠንቋይም ብቻ መሆን አለበት። የእግዚአብሔርን ስራ የሚቃወም ሰው ራሱ ጠንቋይ መሆን አለበት። ራሱ ጠንቋይ ራሱ ሲቃወም ከሰማችሁ ምን ነው ጠንቋይ? የጠንቋይ ወዳጅ ነህ እንዴ በሉት። እግዚአብሔር ስራ ሲሰራ ምን ነው ተናደድክ? ጠንቋይ መሆን አለብህ በሉት። ጠይቁት። እውነቴን ነው የምላችሁ። ይኸው እንደዚህ ነው የእግዚአብሔር ቤት ውስጥ። እስኪ እባክህ አልቲት አልቲት የቱ ነው? እስቲ ነው ያሳየው። ይሄ ነው። ይሄ አልቲት ነው። ከርቤ ነው። ይሄ እምብርት ነው። ይሄ እምብርት ነው። የህፃኑ ህፃኑ የጻኑ የወደቀ እንብርት የወደቀው አይጣል። አማኝዋ ስሙኝ፣ አማኝዋ የህፃን እንብርት፣ ከዛ አልቲት፣ ከዛ እጣን ከርቤ
በላስቲክ አርጋ እጁ ላይ የሟርት መንፈስ የተፈጨ ይሁን። አሜን። ይሄንን አርገሽ አንቺ እንዴት እንደዚህ እንዴት ሊሆን ይችላል? እንደዚህማ ቢባል ነገር የለም። ስሚኝ፣ ይሄ ያጋነን ትስራ ነው። እንብርቱን አስሮ አልቲት አርጎ ከርቤ አርጎ ማረግ መናፍስትን ልጁ ላይ መጥራት ነው። ይሄ ብቻ አይደለም፣ አጋንንቱ ካንቺ ላይ የማይሄደው ንብረት ስላለው ነው። ከዛሬ ጀምሮ ፈትቻለሁ አንቺ። አሜን። ቁሚ እዚጋ ሱጋ ቁሚ። ዛሬ ቀባሻለሁ። መቀባት ትፈልጋለሽ? አዎ። እናትና አባቴ ነው የጨረሰ የዘርማን ዘር መበቀል ነው የምፈልገው። ለዚህ ብዬ ነው የዘርማን ዘር አያራባ መበቀል ፈልጋለሁ አለች። ጀግና ጀግና ሴቶች አሉኮ። ሃሌሉያ አሜን። ትቀበያለሽ አንቺ ራስሽ? አንቺ ራስሽ አንቺ ከኛ ጋር ነው እንደው የምታገለግዩ እሳታም። በነገራችን ላይ እዚህ ጉባኤ ውስጥ ከተቀበዩ የእግዚአብሔር ሰዎች ጋር ማገልገል ፈልጋለሁ፣ እዚህ መሆን አለበት፣ እኔ እግዚአብሔር ነገር እዚህ አካየው ምን ፈልጋለሁ የምትሉ ሰዎች እጃችሁን አሳዩ። ኦልሞስት ጉባኤው መሀል እንዳለ እያንዳንዳችሁ ቪዥን ኢምፓርቴሽን ፕሮግራም አለ፣ ትማራላችሁ። በኋላ ኑስል ጠቅላላ ትመጣላችሁ። ተዘጋጁ። አንድ 10 ወረቀት ያዙና ቪአይፒ ላይ ትመዘገባላችሁ፣ ትማራላችሁ። ሀያላን ዝም ብለህ ነው በቃ። መንፈሳዊ አባት ሆናችኋለሁ። ታሪካችሁ ይቀየራል። እናንተ መካከል ብዙ ሚሊዮነሮች ይሆናሉ። ዝም ብሎ የተራ እምነት ሳይሆን የእግዚአብሔር ልጅ ኢየሱስ ክርስቶስ እናንተ ያው ትልቅ የእግዚአብሔር ቦታ ይሰጣል። እዚህ እዚህ ያላችሁ እንዳለ አገልጋይ ነው የምትሆኑ። ያ ለአገልግሎት ካልሆነ ለሌላ። አሜን። ኢየሱስ ይባረክ። አንቺ የዘር ማንዘሮችሽ መበቀል ትፈልጋለሽ? መበቀል ነው የምፈልገው አባ። ሰምቻለሁ ብሏል ጌታ። ቀባት። ታንክ ዩ ጂሰስ። እግርሽ ተቀባ፣ እግርሽ ተቀባ፣ እጅሽ ተቀባ፣ ተቀባ፣ ተቀባ። ማናቡራ ሳፕሪዲያም እጆቹን ቀባው። ብላቴ ነው ተቀብቷል። አሹ በቃ ተፈተሻል። ደስ ይበልሽ። ሟርት ጥንቆላና ድግምት የሚያዘወትር ካልሆነ በስተቀር ይሄ እትብት ምናምን ይሄ እርም ነው። ይሄ እርም ነው። እግዚአብሔር ቤት ውስጥ እንዲታይ እግዚአብሔር አይፈልግም። ይሄ በአዳም ልኮ ነው። ስለዚህ በመላው ዓለም ያላችሁ እንዲህ አይነት ልማድ ያላችሁ ይሄ ዊችክራፍት አሰራር ነው። እግዚአብሔር አምላክ ስሙ ይባረክ። እናንተ ነፃ ናችሁ። ልክ እንደ እህቴ ይሄን ነገር ያለባችሁ ኑ፣ ነፃ ትወጣላችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።